1 ሚሊዮን ዶላር ከተገኘ በኋላ ሚዲያ ላይ በጣም ብዙ ሼር ሲያረጋው በጣም ነበር የፈራሁት። ገና ስንገባኛ በለቀቅነው ቪዲዮ ሰው አይቶ 29000 ዶላር አካውንታቸው ላይ ገብቷል። 1 ሚሊዮን ሳይሞላ አልወጣም የሚለው አሳመታል። ሳምንቱ ሙሉ ስልክ ይደውል ነበር። ከናዝሬት የሚሆነ ልጅ በጣም ተደጋጋሚ ይደውልኛል። ቀጥታ ስርጭት እንዳለ ከቪዲዮ ላይ ነበር የተረዳሁት። ብዙ አባታችን ይፈልጓል። እኛ አይደለም ኤዲቲንግ ነው የሰራነው ሌላ ካው ጀነት ሰርቶ የመጣውና እሁድ ይጣብቁን የተባለ ፖስተር መሰራት እንደነበረበት የሰሙት አርብ ነው። ኮሜዲያን እሸቱ ሰብስቦን ነበርና ላይቭ እሁድ እንደምንገባ ነገረን ማለት ነው። በጣም ደስ የሚል ስሜት ነበረው በሰዓቱ ኮሜዲያን እሸቱ ሲነግረን። ከአባ ጋር በነገራችን ላይ ከአስር ወር በፊት አውርተናል። በመጋቢያድ ዶክተር ሮዳስ ምክንያት ደወሉን አንድ ቀን እንደዚህ አይነት መሬት ልንገዛ ነው ምናምን ብለው ነግረውኛል ጉዳዩን። አሁን ከአሜሪካ ከመጡ ሳምንቱ ሙሉ ስልኬ ይደወላል። ቀረጻ ላይ ሆኜ ማታ ስገባ ነው የማየው ሚስኮሉን ማለት ነው። በእግር በፈረስ ስፈልግ የጠፍተ ነው። ከዛ እሁድ ቀን ይደወልኩላቸው እንደ ማክሰኞ ቪዲዮ ሊቀረጽ እንደ እሁድ ላይቭ ልንገባ አንድ ሳምንት ሲቀረው እሁድ ማለት ነው። ያኔ እሁድ ዕለት ነው ማለት ነው እንግዲህ አፕሩቭ የተደረገው ስራውን እንደሚሰራ። ሄኖክ አፈወርቅ እባላለሁ። የቀጥታ ስርጭት ተቆጣጣሪ ነኝ። ስሜ አብርሃም አንዷለም እባላለሁ። ላይቭ ካሜራ ስርጭት ላይ ነበር። ስሜ በእምነት በቀለ ይባላል። አዘጋጅ ነበርኩኝ ወይም ፕሮዲሰር ነበርኩ ማለት ነው። ቤተልሔም እባላለሁኝ። በጣም ብዙ ስልክ ይደወላል። እነዚያን ስልኮች ሃንድል እያደረጉ እየመዘገቡ ከኮሜዲያን እሸቱ ጋር ማገናኘት የሚደውሉት ሰዎች። መልካም ዜና እባላለሁ። ፕሮዳክሽን ማናጀር ነበርኩኝ። ፕሮዳክሽኑ ስቆጣጠር የነበርኩት እኔ ነኝ። ስሜ ሊዲያ ጉታ ይባላል። በዲጂታል ማናጀርነት ነበረ እየሰሩ ነበር። ማደራማ እባላለሁ። የዲጂታል ማናጀር አሲስታንት ነበርኩኝ። ሸዋንግዛውት ሾ እባላለሁ። ላይቭ በሚሰራበት ስርጭት በሚኖርበት ጊዜ በጣም ብዙ ፖዘቲቭ ኮመንቶች ይመጣሉ። አንዳንድ ደግሞ አላስፈላጊ ኮመንቶችም ይመጣሉ፣ ፕሮግራሙን አጀንዳ የሚያስቀይሩ ማለት ነው። እነኛን ያው ኮንትሮል እናደርጋቸዋለን። የዲጂታል አይነት ስራ ነው የሚሆነው ማለት ነው። እሱ ስሰራ ነበረ ያመሸሁት። ስሜ ቴዎድሮስ ወንድማገኝ ይባላል። የሳውንድ ስራ ነበር ስሰራ የነበረው። መንፈሴ በጣም ጥሩ ስሜት እየተሰማኝ ነው። ይሄ ነገር የሚሆን ይመስለኛል የሆነ ቪዲዮ እንስራላቸው የሚለውን አወራን። ቃለ መጠይቁን ስናደርግ ልጸልይ ብዬ የሄድኩባት ሰዓት ነበረች። እሺ ብፁዕ አባታችን ከፈቀዱልኝ ሁለት ደቂቃ ቢሰጡኝ። እግዚአብሔር ሰዎች በየቦታው እንዳዘጋጀና ከዛ በላይም ገንዘብ እንደተዘጋጀ ገብቶኛል። ግን ብቻ እግዚአብሔር ምን አድርጓል? ገንዘብ ሰጪ አዘጋጅቷል፣ ተቀባዩን አዘጋጅቷል፣ አላማውን አዘጋጅቷል፣ ሁሉን አዘጋጅቶ ጨርሷል። ስራው ተሰርቶ አልቆ እንደው በማን በኩል ላድርገው ማን ይባረክ ብሎ ሲያይ ስንት መመረጥ የሚገባቸው የተሻሉ መልካም ሰዎች እያሉ እኛን መምረጡ ነው። እኔ መጀመሪያ ቪዲዮ ሲቀረጽ እሺ እያለቀሰ ነበረ። ያስለቀሰኝ እግዚአብሔር እንዴት ወደ እኔ ያመጣው ይህን ጉዳይ፣ እንደዚህ አይነት ደስታ እንዲህ አይነት መልካም ነገር ጋር የእኔ ስም ተያይዞ እንዲነሳ እንደው ምን ያህል ቸር ቢሆን ነው። ተደፍቶ ሲያለቅስ በቃ የእግዚአብሔር ፍቃድ ነው እንዴት መረጠኝ ብዬ ነው በደስታ ያለቀስኩት። እንደሚሰበሰብ ገንዘቡ እምነት ነበረኝ። ለዛ ነው መጥቼ 1 ሚሊዮን ዶላር ያልኩት ማለት ነው። አላማው ደግሞ በጣም ትልቅ ነው እና ቪዲዮ ተለቆ በወቅቱ ከ280,000 ሰው በላይ አይቶት ነበር። 1 ሚሊዮን ዶላር እንደምንሰበስብ በጣም እርግጠኛ ነበርኩኝ። ከዛ በኋላ እንዴት ይሰበሰባል የሚለውን ያሰብኩት ፍሉሃ ሄጄ፣ ፍሉሃ ሲሄድ እኔ በጣም የሚገራርም ሀሳብ ነው ይመጣልኝ። በዚህ አጋጣሚ 1 ሚሊዮን ሳይሞላ አልወጣም የሚለው ሀሳብ መጣልኝ። እንደዛ ከሆነ ይቻላል ብዬ አሰብኩኝ ማለት ነው። 3 ቀንም ቢፈጅ 4 ቀንም ቢፈጅ መንገላታታችን አሳዝኖትም ቢሆን በቃ ማድረጉ አይቀርም ማለት። እዚህ ጋር የምታዩት አልጋ ነው። አልጋ እናስገባለን፣ ምግብ እናስገባለን፣ ብዙ ልብሶች፣ የሚያስፈልጉኝ ነገሮች ነበር ይዤ የመጣሁት። ከዛ በኋላ በቃ ላይቭ እንሰራዋለን የሚል ሀሳብ መጣና 1 ሚሊዮን ዶላር ሳናገኝ ከላይቭ አንወጣም። በዶላር መሆኑን ስሰማ ትንሽ ከብዶኝ ነበረ። በጣም ነበር የፈራሁት፣ ምክንያቱም 1 ሚሊዮን ዶላር በጣም ብዙ ነው። የእኔ ሀሳብ ማክሲመም 48 ሰዓት ወይም 72 ሰዓት ይፈጃል ብዬ ነው። 3 ቀን ምናምን ይቆያል ተብሎ ስለነበረ ፈረቃ አውጭ ተብዬ ነበረ። ፈረቃ ሳውጣ ገና ያጣሁት የ12 ሰዓት እስኬጁል ነው። ጠዋት 12 ሰዓት ላይ እንደምንጨርስ እርግጠኛ ስለሆንኩኝ ከዛ በላይ ሰዎችን አልመደብኩም ነበረ። ጭንቅላቴ ውስጥ የነበረው በ3 ቀን ተሰብስቦ እንደሚያልቅ 2 ቀን ገምቼ ነበረ። እስከ ሰኞ ማታ ያልቃል ብዬ አስቤ ነበር። የእግዚአብሔር ፍቃድ ሆኖ 12 ሰዓት ላይ ጨርሰናል ማለት ነው። 10 9 ገና ስንገባኛ በለቀቅነው ቪዲዮ ሰው አይቶ 29000 ዶላር አካውንታቸው ላይ ገብቷል። በጣም ነው ደስ ያለኝ። ገባኝ ባጭር ሰዓት እንደሚያልቅ። 8 7 እኛ ሳንጀምር ገና 29000 ዶላር ከገባ ሰው ሰምቷል ማለት ነው። እኔ እግዚአብሔርን ያመሰገንኩት ምክንያቱም አላማውን በጣም ትልቅ ስለሆነ የዚህ ታሪክ አካል በመሆናችን ስላሴን ያመሰገንኩት በጣም ደስ ነው ያለኝ በእውነት። 6 5
ስሜቱ ለመናገር ይከብዳል ትንሽ ድካሙ በሙሉ ጠፍቶ የነ ትልቅ ደስታ ነበር የተሰማኝ ከዛ ደግሞ የገረመኝ ነገር ልንገርሽ እየደወሉ ጠብቁ ምናምን ይያሉ ያበረታቱ ነበር ያስገባል ሰው አሁን ስራ ላይ የሆነ አብሮጣ ምናምን ይሉ ስላል ከቤተክርስቲያን ሰው ዋል ተበለጣም እንደዛ ሲሉ አቤት የሰው ፍላጎት ሰው በጣም እንደፈለገ ገባኝ ስለዚህ ባጭር ሰዓት እንደሚያልቅ 24 ሰዓት ሳይሞላ እንደሚያልቅ ገባኝ ማለት ነው ሄሎ $1,000 እግዚአብሔር ይስጥልን $2,000 ከነጥ ባላለው $1,000 አትሌት ግስቱ ፈበራለው 20000 ብር ኢትዮጵያ በጣም እጅግ ደስ የሚል ታምር ነው ተደርጎ የነበረው ታሪክም ነው የተሰራው እንደዚህ በቀላሉ ልናገኛቸው ማንችላቸው ሰዎች በሰልፍ ኮሙኒኬት ስናረጋቸው ኢቭን ኮሜዲያን ሸቱ ራሱ ያውራኝ ምናምን አላሉኝም አርቲስት መሰረት መብራቴ ኮሜዲያን ደረጃ ያይሊ መጋቢ ሀዲስ ሸቱ በሰልፍ ደግሞ ንዲያቆሬ ነው ካይሊ አርቲስት ቸርነት ፍጹም ፍሳ አማን ብዙ ሰው ተረባርቧል እኔ እንግዲህ እንደ ፕሮዲውሰር አያቆኝም ስደውላቸው በጣም በቃ መልሳቸው በጣም ነው ደስ የሚለው ከዶንኪቲው ስላቸው ሾው ራሱ የሚያምር ሾው ይሆነ ይላል ብዙ ሰዎች ቤታቸው ሆኖ ሾውን ኢንጆይ ነበር ሲያርጉ የነበሩ ብዙ ሪከርድ ነው የተሰበረው በዚህ በ15 ሰዓታት ውስጥ 1 ሚሊዮን 300 ምናምን ሺ ዶላር ቡርክ ሰዋዶ እነሄን ያህል ተሰብስቦ አይታወቅም በ15 ሰዓታት ውስጥ ማለት ብሩ እንደሰበሰበን በጣም ደስ የሚል ስሜት ነው የተሰማኝ ላይቭ 1 ሚሊዮን ቪው በኢትዮጵያ ሪከርድ ነው ሾውም 15 ሰዓት ነው የፈጀው እሱም ሪከርድ ነው ገብተን አናቀም እንደዚህ 15 ሰዓት ረጅም ላይቭ የገባ ገንዘብ በጎፈንድሚ በባንክ ማድረግ ላይ $998,000 ደርሰናል 1 ሚሊዮን ሞላ ብለን እንስጋውና ወደ ቤታችን ይል ወይስ ጎፈንድሚው በጣም እየገዘገዘ ነው $725,000 ገብቷል ጎፈንድሚ ላይ ብቻ ስለዚህ እሱን ጎፈንድሚው አብሰረን ይላል 1 ሚሊዮን ነው አብሰረን አሁን ፕሮሰስ እንኳን ደሳቦት ብለን ግን እቺ ጎፈንድሚዋ 1 ሚሊዮን ሰዓት ሞላ አንሄድም ብለን እንገግምና መንጋቱን ነበር ያየነውና በጣም ደስ የሚል ስሜት ነበረው ነክቷል ኦሬዲ ነክቷል እስከሆነ ሰዓት ድረስ ጎፈንድሚውን የገባው ቼክ አደርግ ነበር ሪላል መሰለኝም ነበርን ምክንያቱም በጣም ትል ብዙ ብር ነው 1 ሚሊዮን ዶላሩን ካሳካን በኋላ ደግሞ እግዚአብሔርን ይቅርታን ይጠየቁት ማለት ነው ለምንድን ነው ይቅርታ ይጠየቁት ስለጠረጠር ነው የምሬ ነው ይሄ ነገር የተሰማኝ ማለት ነው እሱ ፈቅዶ ለኛ ይሄ የሥራ አይደል እንደ ዶንኪቲው መጥቷል ወደኛ ሲመጣ ደግሞ እግዚአብሔርን ማመን ነበረብን በርግጥ ይሳካል ብለን ብናስብ ለትንሽ ደቂቃም ቢሆን ጠርጥረን ነው ነበር ለነፍሳችንም ሆኖ እንደው እግዚአብሔር ይሄንን እንደ ጽድቅ አርጎ ከቆጠረልን ይሄም አንድ ትልቅ ነገር ነው ለዛም ደስ ያለኝ በጣም ደስ የሚል ስሜት ነበር የተሰማኝ እስቲ ቪዲዮ መለስ በይና እዩ ስንጀምር ማለት ነው ተሳክቷል እንኳን ደስ ያላችሁ ተሳክቷል እንኳን ደስ ያላችሁ ተሳክቷል 1 ሚሊዮን ዶላር ተሳክቷል እንኳን ደስ ያላችሁ ይላል ሰው ያቀፍኩ ነው የገባሁት እንዶ ማንዳንድ ሰው ከተሳካ በኋላ ያልኩ መስሎት እሱን ተጠቅሞታል ቲክቶክ ላይ መጨረሻ ሼ 1 ሚሊዮን ዶላር ካገኘ በኋላ ደስታውን ገለጸ ብሎ እሱ እኔ ገና እኮ ሳይሰበሰብ ገና ስንገባ ነው ያልኩት ስለዚህ ጨርሻለሁ እኔ ደስታዬን ሲያልቅ የተለየ ስሜት አልተሰማኝም 1 ሚሊዮን ዶላር ከተገኘ በኋላ ሚዲያ ላይ በጣም ብዙ ሰው ሼር ሲያደርገው አየሁ። እንደውም ያልጠበቅኩት የማስበው የሶሻል ሚዲያውን ተጽኖ ነው። ሶሻል ሚዲያው ላይ በጣም ነበር ወሬው የተጋነነውና ያንን ኤክስፔክት አላረኩም ነበር። እንደዚህ ይሆናል ብዬ አልጠበቅኩም አላሰብኩትም ያን ሳይድ። ገረመኝ በቃ እንዴ በጣም ጉዳይ ሆነ ማለት ነው። በጣም ነው ደስ ያለኝ የዶንኪቲውን ተጽኖ አይቼበታለሁ። እሺ 10000 ዶላር ይሁን። አዎ ከዛ ደግሞ ተለለክ ሰዎች ቴክስት እንኳን ደስ አለ ምናምን ማለት ነው እኔ ለካ 1 ሚሊዮን ዶላር ብዙ እንደሆነ አልተረዳሁትም ለካ ብዙ ነው መሰለኝ አንዳንድ ሰው ደንግጧል ለካ ማለት ቪዲዮ ላይ አሁን ቤተሰብ ዘመድ ምናምን እኔ 1 ሚሊዮን ዶላር ሰበስባለሁ ስትል ወይኔ እሼ ለካ ዶላር አያውቅም ብዬ ደንግጬ ነበረ በኋላ ኬት አባቱ ላይ አመጣ ነው ብዬ ጨነቀኝ ያለኝ ሰው አለ ጨነቀኝ በቃ ቤተሰብ ነው እና በኋላ ከአንተ እኩል እስከ 9 ሰዓት እስከ 10 ሰዓት ቆይቼ ሳየው ከእናንተ እኩል በጣም ነው ኤክሳይትድ የሆንኩት አለኝ ታሪክ ተካፋይ በመሆኔ ዶንኪቲው በመስራቴ ከብዙ ደሳስ ከሚሉ ወጣቶች ጋር አብሬ በመስራቴ ደስተኛ ነኝ እግዚአብሔር ይመስገን እና በጣም ደስ ይላል የሆነ የታሪክ አጋጣሚ ላይ ትንሽም ብትሆን መሳተፍ ደስ የሚል ነገር በጣም ኮርቻለሁ እንደምንችል አይቻለሁኝና ደስ ብሎኛል ይሄ ነው ክልደት ነበር የነበረው 38 አመት ነው ከዚህ በታች አላጨናነቀ አው ተወለድኩበት ቀን ለየት ያለ ታሪክ በመሰራቱ
ዝግ በጣም ደስ ብሎኛል በጣም ደስ የሚል ስሜት ነበር ማለት ነው በዚያ አጋጣሚ ለሁላችሁም የዶንኪ ቲዩብ ሰራተኞች እንኳን ደስ አላችሁ በጣም ብርቶች ናችሁ በጣም ጀግኖች ናችሁ እንኳን ደስ ያለ እስካሁን ድረስ ነው ባይዘ መንገድ ላይ ምናምን መጋቢ አዲስ ሰቱ ራሱ ደውለውልኝ እኔ በመርቃት ገነት የሚገባ ከሆነ አሉኝ ከዚህ በኋላ ሲወል ምገባ አይመስለኝም አሉ የፈለገ ቢሆን ሲወል ከዚህ በኋላ አልገ እንዴት ስላቸው መርቃት ከመላው ዓለም ስልኪ አይቆምም አሉ ኮሜዲያን ደረጀ ቤቴስ ክደርስ ለቡ ድረስ ስልኪ አረፍታጣ ከመላው ዓለም ማለት ነው ደውለው እንዴ ቀደም ለተኛ ሰልም እኮ ነበራችሁ እስካሁን አልተኛችሁ ወይስ ምንድነው ምናምን ብሎ የሚጠይቁን ሰዎች አሉ ከንቀልፋቸው ተነስተው እየደወሉ እና በዚህ ተደምመው ቁርስ ያመጡልን ሰዎች አሉና እነሱን እናመሰግናለን ያንን ሁሉ ድካም ረስቸው በደስታ በጣም ደስ ብሎኝ ነበር በመጀመሪያ ይሄንን ጉዳይ ከኛ ጋር ያያይዙ የኛስም በመልካም እንዲነሳ የፈቀደውን እግዚአብሔርን አመሰግነዋል ክብር ምስጋና ይድረሰው ለሁሉ እግዚአብሔር አባታችን አባን በጣም ነው ማመሰግናቸው አባ ይሄንን ጉዳይ ለኛ ለዶንኪ ቲዩብ ይዘው መጥተው ከአስር ወር በፊት ጀምሮ ከናንተ ጋር መስራት እንፈልጋለን ብለው እንዲ እንድንባረክ እንድንመሰገን እድል ስለሰጡን አባታችንን እጅግ በጣም እግዚአብሔር ያክብርልን እድሜና ጤና ይስጥልን በአንድ ስልክ ጥሪ ይሄንን ቪዲዮ ኤዲት ያደረገልኝ የዶንኪ ቲዩብ የቀድሞ ኤዲተር ደረጀ ነው ከአባታችን ጋር እንዳወራን ደውዬ እንዲን ያለ ቪዲዮ አለ ኤዲት አረግልኛል አልኩት because ዶንኪ ቲዩብ ሁሉ ኤዲተር ቢዚ ስለሆነብኝ ማጨናነቅ አልፈልኩም ከውጪ አውትሶርስ አድርጌ ነው ኤዲት ያስደረኩትና ደሬ ኤዲት አርገልኛል በጣም ነው ማመሰግነው አማን ዳይሬክቲንጉን ፕሮዲዩስ ማረጉን ሰርተልናል ኮሜዲያን አማን በጣም ነው አመሰግናለን ላይቭ ሾውን ፕሮዲዩስ ያረክሽው አንቺ ነሽ በሚ እጅግ በጣም ነው ማመሰግንሽ ስራዬ ብለሽ ከብዙ ቢዚ ስኬጁል ወጥተሽ ነው ይሄን ስራ ይሰራሽው ሌላው የዶንኪ ቲዩብ እዛ ላይቭ ላይ ተሳተፉት ልጆች ሰው እንዲረዳልኝ ፈልገው እንደ ስራ የቢሮ ስራ ስለሆነ በግዴታ አይደለም የተሳተፉት ምርጫ ተሰጥቷቸው ነበር ላይቭ ልገባ ነው ከገባው አልወጣም 3 ቀን የሚፍጅብኝ ይቆያለሁ ይሄ ከናን የናንተ ግዴታችሁ አይደለም ስራችሁን በአግባቡ ስሩ የሚፈልግ ሰው ግን በፈቃደኝነት እዚህ ጋር ይሳተፍ ረጅም ሰዓት ነው አድካሚ ነው ስንል ሁሉም የራሱ ሾው እየሰራ ነው ቢዚ ነው ላይቭ ባይገባ ማንም አይጠይቀውም አይከሰስም አይወቀስም ግን በፈቃደኝነት 27 የዶንኪ ቲዩብ ሰራተኞች አብረን እናድራለን አብረን እንውላለን አብረን 1 ሚሊዮን እስከሚገባ እንቆያለን ብለው በፈቃደኝነት ነበር ያ ሁሉ ክሩ ሲሳተፍ የነበረው ሁሉንም እግዚአብሔር እድሜና ጤና ይስጥልኝ ትልቅ ኃላፊነት ነው ይሄን ነገር እንደ ቲም ወስደን እየሰራነው ከዚህ የተሻለ ትልልቅ ፕሮጀክቶችን ወስደን እንግዲህ ለሀገርና ወገን የሚጠቅም ስራ እንደምንሰራ እግዚአብሔር እንደሚረዳን ተስፋ አድርጋለሁ በዚህ አጋጣሚ ይሄን ነው መናገር እንፈልገው የመጡልን እንግዶች አርቲስት መሰረት መብራቴ መጋቢ አዲስ ሸቱ አለማየው ዲያቆን ኢኖክ ኃይሌ በስልክ ገብቷል ሊቀ መዘምራን ቴዎድሮስ ዮሴፍ ፈቃደኛ ነበር በስልክ ሊገባልን አርቲስት ገነት ንጋቱ ከቀጠለ ሁለት ቀን ከሶስት ቀን ከፈጀ እኔ ክፍለ ሀገር ነኝ ሰኞ ደርስባለሁ መጣለሁ ብላይ ነበር እሷ ሳትመጣ ገንዘቡን ወላ እንጂ ገንዬ በጣም ነው እናመሰግነው የሳሊተ ምረት ቤተክርስቲያን አስተዳዳሪና ካህናት እንደዛ አንከብክበው ይዘውኝ የመጡት ካህናት ቪዲዮ ላይ እነሱን እግዚአብሔር ይስጥልን በመጨረሻ እግዚአብሔር እናመሰግናለሁኝ የዚህ አካል ስላደረገን ሁላችንም አንደኛ እንደ ድርጅት ስለተመረጥን ስራ መምጣቱ ብቻ ሳይሆን ስራ መሳካቱ ነው ትልቁ ነገርና እግዚአብሔርን በጣም ነው እናመሰግነው አርቲስት ቸርነት ፍቃዱ አሰልጣኝ ፍጹም ፍሳሐ እነዚህን በጣም ነው ማመሰግነው ከሁሉም በላይ ደግሞ ከእግዚአብሔር በታች ከሁላችንም በላይ ደግሞ ሳይሰስቱ ገንዘባቸውን የሰጡ 200 ሺህ ብር 150 ሺህ ብር 500 ሺህ ብር 1 ሚሊዮን ብር የሰጡ ሰዎች አሉ አረው በዚህ ውስጥ የተሳተፋችሁ ሁላችሁንም ነው እናመሰግነው ከትንሽ ተጀምሮ ትልቅ ብር የሰጣችሁን ሰዎች በጣም ነው እናመሰግነው ከዛ የዶንኪ ቲዩብ ክሮች ማለት ነው እዛ ጋር የነበረው ቫይቭ መቼም በቃ 3 ቀን እንኳን ብንቆይ የሚሰለች አልነበረም እስከ 15 ሰዓት ቆይተን 2 ሰዓት የቆየን ያክል ስሜት አልተሰማንም ሳንተኛ እንደዚሁ ነው የነጋው ፀሐይ የወጣውና ሁላችሁንም በጣም ነው ማመሰግነው ዶንኪ ቲዩብ ክሮች ኮሜዲያን ሸቱ ብሩ ዶኔት ያደረጋችሁን ሰዎች በሙሉ በጣም ነው ማመሰግነው በነገራችን ላይ ገንዘቡ ማለት ነው ተመልካቾቻችን እኛ እስክንወጣ 1.5 ነበር አይደል በማግስቱ 1,850,000 ደርሶ ነበር እስካሁን 2 ሚሊዮን ሊደርስ ይችላል ከዚህ በላይ ሌላው ሰርፕራይዝ ምንድነው ካልሞላላችሁ አበድራችኋለሁ ያለች ሴት ነበረች 1 ሚሊዮን ዶላር አስገብታለች በነገራችን ላይ ተጨማሪ ማለት በብድር ስለዚህ እንደዚህ አይነት 1 ሚሊዮን ዶላር የሰጠሰው አለ 1 ሚሊዮን ብር የሰጠሰው አለ 150,000 ብር የሰጠሰው አለ 100 ዶላር የሰጠና 20 ብርና 50 ብር ደግሞ የሰጠሰው አለ የዶንኪ ቲዩብ ቤተሰቦች በመላው ዓለም ያላችሁ እኛን ሰጣችሁ መስጠት ያስተማራችሁ ሰጣችሁ እኛን ያከበራችሁ ያስከበራችሁ እንደዚህ በክብር ስላቆማችሁ እግዚአብሔር አምላክ ለመስጠት ላሰባችሁ ሼር ላረጋችሁ ኮሜንት ላረጋችሁ ቪዲዮ ላያችሁ ለሰጣችሁ ለተሳተፋችሁ በሙሉ ይሄንን ቦታ ወደ ገዳምነት ለመቀየር ለምትለፉ ኮሚቴዎች እዛ ካቢላላችሁ አስተባባሪዎች ለሁላችሁ ኢትዮጵያ ውስጥ ደግሞ በኮሚቴነት ተዋቅራችሁ ከተላለፈ በኋላ ዜና በዜና ደግሞ ይዘገባል ሀገሬ ቲቪ ባላገሩ ቲቪ በትላንትና ሁለትም በአንድ ኮሜዲያን አማካኝነት 1.5 ሚሊዮን ዶላር የተጠጋ ገንዘብ መሰብሰብ ተችሏል። ኮሜዲያን እሸቱ መለሰ የሚመራው ዶንኪ ቲዩብ መሰረት ለታሰበ ገዳም የገቢ ማሰባሰቢያ
12 ሰዓታትን በቆየ የቀጥታ ስርጭት 80 ሚሊዮን ብር በላይ ለመሰብሰብ ችሏል። ሾው ሲጀምር ደግሞ በገጣሚ ከድራሊ ወላሂ ማርያም ነው ወዳታለው በሚል ግጥም የጀመረው ለቃላል ባፍቅሩ አለ ቅድስትነቷ ተራሰውነቴ ያለኝ ስብእና ታምራቷን መግለጽ ባይመጥንም ግና ትሮም የማርያም ፈረስ ነው ማርያም መንገድ ስጠኝ የማርያምን ብቅል ማርያም ይሳመችኝ በማርያም ጣት ታረኩ ማርያም አከመችኝ እያልኩኝ ስላደኩ ስማን እየጠራሁ ወላሂ ማርያምን እኔ ስወዳታለሁ። በጣም የተለየ ነበር። አንድ ሚሊዮን ሰው ላይቭ ላይ ሻልችል 15 ሰዓት እና ገጣሚ ከድራሊ በጣም እናመሰግናለን። በስልክ ገብቶልን ነበር መሐመድ ካሳ በጣም እናመሰግናለን። ሌሎችም በጣም ብዙዎች የዚህ ስርጭት አካል ሆነዋል እና ለሁሉም ለዶንኪቲዩብ ክሮች እና ለኮሜዲያን ሸቱም እንግዲህ ትልቅ ምስጋና ማቅረብ ፈልጋለሁ። ለሁሉም እዚሁስ በቀናነት መንፈሳቸውን ላሳረፉ በሙሉ እግዚአብሔር አምላክ በሰማይ ርስቱን ያድላችሁ ለማለት ፈልጋለሁ። አሁን መንገድ ላይ የሚያቅፈኝ ሰው በስቷል። ሽቶና ዶድረንት መግዛቴ ነው አሁን በቃ እቅፋት ስለበዛ